የተወዳጁ ዘማሪ ዮሴፍ በቀለ ልጅ ነኝ የሚል መጠሪያ ያለው ቁጥር አምስት አዲስ አልበም በድምቀት ተመረቀ። ሰላም ለእናንተ ይሁን፣ በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ይህ የክርስቲያን ዜና ነው። በዚህ የመረጃ ሰዓታችን የዘማሪ ዮሴፍ በቀለ አዲስ አልበም ምርቃትን አስመልክተን አዲስ መረጃ ይዘንላችሁ መጥተናል። በዕለቱ የዘማሪው የ30 ዓመት የአገልግሎት ጉዞውን ለማስታወስና አስደናቂ ምስክርነቶች ተሰጥተዋል። የክርስቲያን ዜና በስፍራው ተገኝቶ ዘማሪውና ሌሎች ሰዎችን አነጋግረን ነበር። ሙሉ መሰናደውን እንደሚከተለው እናደርሳችኋለን። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዝ ናችሁ። አሁን በቀጥታ ወደ መረጃው እንለፍም። ዘማሪ ዮሴፍ በቀለ አገልግሎት ከጀመረ እንሆ በዚህ ሳምንት 30 ዓመትን አስቆጥሯል። ይህንን በማስመልከት በኮልፌ ቃለ ሕይወት የአገልግሎቱ 30 ዓመት ጉዞና አምስተኛው አልበም በትላንትናው ዕለት በድምቀት ተመርቋል። ዘማሪ ዮሴፍ በቀለ በአገልግሎት ዘመኑ ከ60 በላይ ዝማሪዎችን ለኢትዮጵያ ቤተ ክርስቲያን በረከት ይወስ ዘንድ አበርክቷል። እስኪ መስቀል ስር ሸክሜን ልጣለው፣ ያኔ መከራዬን ችግሬን ረሳለሁ የተሰኘው ዝማሬ ዛሬም ድረስ እንኳን ክርስቲያኖች ለሌሎችም የመጽናኛ ዘማሪ እንደሆነ ቀጥሏል። በኮልፌ ቃለ ሕይወት ቤተ ክርስቲያን በነበረው መሰናዶ 13 ቁጥሮችን የያዘውና ልጅ ነኝ የተሰኘው አዲስ የዝማሬ አልበም የአብያተ ክርስቲያናት መሪዎች፣ ጥሪ የተደረገላቸው እንግዶችና ቤተሰቦቹ እንዲሁም በአገልግሎቱ ብዙ የተባረኩ ምዕመናን በተገኙበት በድምቀት ተመርቋል። መጋቢና ዘማሪ አገኘው ይደግ፣ ዘማሪት ሀና ተክሌ በመድረኩ እግዚአብሔርን በዝማሬ አገልግሏል። የቀድሞ የደራሲያን ማህበር ፕሬዚዳንት ጋሽ ጌታቸው በለጠ ስለ ዘማሪ ዮሴፍ በቀለ ያለፉትን 30 ዓመታት የአገልግሎት ዘመን አስታውሰው መልካም ምስክርነትን ሰጥተዋል። ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮሚኒኬሽን ኃላፊ ወንድም ተመስገን ሳለ በበኩሉ የተወዳጁን ዘማሪ ዮሴፍን በቀለን ያለፉት 30 ዓመታት የአገልግሎት ጉዞን በሳቅ እያዋዛ በምን ያህል መከራ ውስጥ አልፎ ጌታ ዛሬ ለዚህ እንዳደረሰው ለብዙዎች ምስክርነቱን አጋርቷል። ሕይወቱን ነው ጨምቆ ያቀርብ የነበረው። እዚህ ጋር በሕይወቱ የደረሰውን አስቸጋሪ ሁኔታ ብናገር እንዴት መዝሙሮችን እንደሚቀበል በሚያስጨንቅ ሁኔታ ያለውን ለማሳየት አንድ ወቅት ላይ ጆሲ በእኛ ቢሮ አብረን እየሰራን እያለ በቤት ኪራይ ይቸገር ነበር። ያኔ ብቻውን በነበረበት ጊዜ ኢየሱስ ሰላሜ ነው ማለት አልቸገረውም። አሁን ግን ምስርን አገባ። ምስርን ካገባ በኋላ ልጆች ሳይወልዱ ትንሽ ቆይተው ነበር። ደግሞ ሲወልዱ ዳግምና ትንሱ መጡና መንታ ሆኑ። የዛን ጊዜ በጆሲ ደሞዝ መኖር ስራ ሰርቶ ነው የሚኖረው። ምስር ስራ አልነበራትም። በጣም ይቸገሩ ነበረ። እውነት ለመናገር እኔ በአይኔ አይቻለሁ፣ ምስክር ነኝ። ሁለቱም በጣም ትጉ ሰዎች ናቸው፣ ለመስራት የማይታክቱ ሰዎች ናቸው። ምስርም ኑሯቸውን ለመደገፍ የእጅ ስራዎችን በመስራት ትታገል ነበረ። ከዛም በኋላ ትምህርት ተምራ አሁን የመንግስት አገልጋይ ሆናለች፣ የመንግስት ሰራተኛ ሁሉ ሆናለች። እና መስራትን የሚወዱ ሰዎች ናቸው። ነገር ግን እግዚአብሔር ለእኛ እንዲመጣ የፈለገው መልእክት ስላለ ከጆሲ ያስጨንቀው ነበር በህይወቱ። እና የተጨነቀው ለመልካም ሲሆንለት አይተናል በኋላ። እና በኑሮ የተጨነቀበት ሁኔታ ምን ነበረ? በቤት ውስጥ ልጆች አሉት፣ እሱ ቤት አልነበረውም። ቤት ተከራይቶ የሚኖርበት ደሞዙ አይበቃውም ነበረ እና ደሞዙን ብናገር በጣም ይገርማቸዋል። በጣም ትንሽ ደሞዝ ነበር። በዛች ትንሽ ደሞዝ እየኖረ መንታ ልጆችን ማሳደግም ትምህርት ቤት ሊገቡ ነው ደግሞ ብሎ እያሰበም ስላለ ለእነሱ ትምህርት ቤት፣ ለቤት ኪራይ የሚለው በጣም ያስጨንቀው ነበርና በዚህ ጭንቀት ላይ እያለ በቤተ ክርስቲያናችን የቤት ማህበር መደራጀት ጀመረና ሁላችንም መመዝገብ ጀመርን። በእርግጥ እኔ አልተመዘገብኩም። ያኔ ቤት የመስራት ሀሳብ አልነበረኝም። ለነገሩ አሁንም የለኝም፣ ብቻ አልተመዘገብኩም። እውነቴን ነው ስናገር እና አሁንም ቤት የለኝም እና ግን የመስራት ሀሳብ እስኪል የለኝም። ጆሲ ግን በጣም ተቸግሮ ስለነበረ ቤት እንዲሰራ እንገፋፋው ጀመር። በቃ ይኸውልህ የቤት ማህበር ለመግባት 4000 ብር ነች አሁን የምትከፈለው። ያችን 4000 ብር ለመክፈል አያቅትም። አንተ እኮ ታዋቂ ዘማሪ ይሆናል። የዛን ጊዜ ደግሞ ጌታ ወደ ዓለም ዙሪያ ሁሉ ወስደሃል የሚል መልእክት መጥቶለት በጉጉት እየጠበቅን ነበር። ብናይ የሄደው ግን ኬንያ ብቻ ነው። ከኬንያ ደግሞ ብዙም ነገር የለም እና በጉጉት እንጠብቅ ነበር እኛ። በዚህ ሁኔታ ውስጥ ስለነበረ ጆሲ በቃ ግድ የለህም ቤቱ ይሰራል፣ ጌታ ይሰራዋል፣ ግባል። 4000 ብር ነበር የሚፈለገው። የሁለት ወር ደሞዝ ያበድራል ያኔ ጽህፈት ቤታችን። በቃ የሁለት ወር ደሞዝን ተበደራለሁ፣ 1300 ትመጣለች እሷ፣ 2700 የሚያበድር አታጠማል ነው እና እንዲያበድሩት የተለያዩ ሰዎች ጋር ላክ ነው። የሄደባቸው ሰዎች
ሊያበድሩት አልቻሉም። በተለያየ ምክንያት ጊዜ ስለሌለ ምክንያቱን አልንገራችሁና አንዱ ጋር ገብቶ ሲወጣ ጆሲ የነገረው ገንዘቡ አለኝ ግን መስጠት አልችልም የሚል መልስ ነው የነገረው። ምክንያቱን ጠቅሶ የዛን ጊዜ ጆሲ ሁለተኛ ፎቅ ላይ ነበር ቢሮ ወጥቶ ሲሄድ ጆሲ ፊቱ ስሜታዊ ሲሆን በጣም ስሜታዊ ነው እና በርበሬ ነው የሚመስለው አይኑም ፊቱም በርበሬ መስሎ ወረደ። ከዛ አንድ ቢሮ ውስጥ አስገብተነው ውሃ እየረጨን ለማቀዝቀዝ ሞከርን። ጆሲ ሊቀዘቅዝ አልቻልም። በጣም አለቀሰ። በእውነት ነው የምላቸው የዛን ቀን ተስፋ ቆርጦ አለቀሰ። በቃ በዚህ አይነት ሁኔታ አትሰራም፣ ወደ ቤት ሄዳለው። ወደ ቤቱ ሄደ። ወደ ቤቱ ሲሄድ ያለ ቤቱ ቀራኒዮ የሲደበል የሚባል ሰፈር አሁን መንገድ ገብቷል። ያኔ መንገድ አልነበረም እና ጆሲ ሲጥ ሲጥ በሚል ድልድይ ተሻግሮ ነበር ወደ ቤቱ የሚገባው፣ የእንጨት ድልድይ እና በዛ ላይ ያለቀሰ ተሻግሮ ቤቱ ገብቶ ሲያለቅስ ቆየ። ነገር ግን እንደዛ ሲያለቅስ ቆይቶ ሲመጣ እግዚአብሔር በቅኔ ሞልቶት እንደገና ሞራሉን አድሶ ነበር ያመጣው። የሚገርማችሁ ብዙዎች እስኪ መስቀል ስር መዝሙር ለትንሣኤ የተሰጠው ዝማሬ ይመስላቸዋል። ነገር ግን ያንን መዝሙር ከጌታ የተቀበለው ጆሲ እስቲ ሸክሜን እስኪ መስቀል ስር ሸክሜን ልጣለው፣ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ ረፍቴ ባንተ ነው፣ ሁሉ ያለቀበትን መስቀልክን እያየው ያኔ መከራዬን፣ ችግሬ ይረሳለሁ፣ ጭንቀቴ ይረሳለሁ እያለ ነበር የዘመረው። ሸክም ሲያንገላታኝ፣ መስቀል ሲከብድብኝ፣ ጨለማው በርትቶ መሄጃ ሲጠፋኝ፣ ቀና ብዬ ሳይ ስጠራህ ጌታዬ ፈጥነህ ድረስና ስበረው ከላይ ቀንበሩን ከላይ እያለ ይሄን ዘምሮ ተነቃቅቶ መጣ። ከዛም ደግሞ ቀጥሎ የዘመረው መዝሙር ሺህ ቢሆን ጠላቴ ብሎ ዘምሮ ነበር እና እኔ ምን ቸገረኝ ብሎ እልፍ ቢሆን መከራው የማመልከው ጌታ እርሱ ኤልሻዳይ ነው፣ ከሁኔታ በላይ እግዚአብሔር ትልቅ ነው የሚሉትን ዝማሬዎች በዚህ አስጨናቂ ሁኔታ ውስጥ ነበር ጆሲ የተቀበለው። እግዚአብሔር ይመስገን ጌታ ያንን ሁሉ አሻገረውና እንደገና ተሻገርኩኝ ተሻገርኩኝ አቶዶክቶ አሻገረኝ እጅልዞኝ ጌታ እያለ ለመዘመር አበቃ። እግዚአብሔር ስም የተባረከ ይሁን። በማጣት በመራብና በመቸገር ውስጥ እንዴት ጌታ በዝማሪዎቹ እያጽናና ያሻግረው እንደነበረም ጠቅሷል። እስከዛሬ ላለፉት 3 አስርት ዓመታት ያለመሰልቸት ስንሰማቸውና ስንባረክባቸው የመጣናቸው ዝማሪዎችም ቢሆን የሚለብሰው ተቸግሮ ቤተ ክርስቲያን አዳራሽ ውስጥ አድሮ ለስጋ የሚሆን ቁራሽ ዳቦን አጥቶ በመከራ ውስጥ እንደተቀበለውና ዛሬ ላይ የዝማሪዎቹ ጥንካሬ ከህይወቱ የመነጨ መሆኑንም መስክሯል። እኛም እንደ ክርስቲያን ዜና ለተወዳጁ ዘማሪ እንኳን ደስ አለ እያልን ከዘማሪ ዮሴፍ ጋር በነበረን ቆይታ ይህንን ቀን በማየቱ የተሰማውን ስሜት ጠይቀነው ነበር። መቼም አገልግሎት እድል ነው። እግዚአብሔር እድል ሲሰጥህ ነው የምታገለግለው። ማለት መጽሐፍ ቅዱስም በደንብ እነ ጳውሎስም ያሉት ነገር አለና ከሌሎች መካከል እግዚአብሔር መርጦ ሲያወጣ ይህንን እድል ሲሰጥህ መታደል ነው። ማገልገል ለእኛ ከአገልግሎት ይልቅ ለእኔ ደህንነቴ በጣም ትልቅ ቦታ አለው። ማለት ለዚህ መብቃቴ ትልቅ ቦታ አለው። እግዚአብሔር ረድቶኝ ደግሞ በአገልግሎት ውስጥ እግዚአብሔር እድል ስለሰጠኝ ከሱም አልፎ እንግዲህ 30 ዓመት ያህል ለእኔ በጣም ብዙ ያገለገሉ ሰዎች አሉ። ከዛ በላይ ብዙዎች አሉ። አገልግሎት ምን እንደሆነ በደንብ እንዲገባኝ የሆነበት ጊዜ ነው። ውጣ ውረዶች ያሉት አገልግሎት አልጋ ባልጋ አይደለም። እያንዳንዱ ነገር የምታልፍባቸው ነገሮች አሉ። ግን ስታልፍ ጣዕሙ በጣም እየጨመረ እምነትህ እየጨመረ ነገርህ እየጨመረ የሚሄድበት ነው እና ያየሁት በ30 ዓመት እድሜ ውስጥ አንዳንድ ጊዜ ራሴንም አየዋለሁ። የሄድኩባቸውን መንገዶች እያሰብ የበለጠ እንድትዘምር የበለጠ እንድዘምር የበለጠ ሌላ ደግሞ አዲስ ነገር እንዲመጣ እንዲወለድ ይሆናልና ትልቅ እንትን ነው ያለኝ። በተለይ ለእኔ ትልቅ ቦታ አለው። በዚህ ዓመት ውስጥ በእግዚአብሔር ቤት ውስጥ መቆየቱ መኖሩ ከጌታ ጋር ተጣብቆ በምችለው መጠን ማገልገል መቻሌ ለእኔ ትልቅ ደስታ ነው። እግዚአብሔር የተመሰገነ ይሁን። ዘማሪ ዮሴፍ በቀለ ዛሬ ላይ 30 ዓመትን የአገልግሎት ጉዞውን በድምቀት እያሰበ ባለበት ወቅት በርካቶች እሱ በአገልግሎቱ ስኬታማ ነው ሲሉ ይገልጹታል። በእርግጥም እሱ ያለፉት 30 ዓመታት ጉዞዎችን እንዴት ያስታውሳቸዋል? በእርግጥ ስኬታማ ነኝ ብለህ ታስባለህ ስንል ጠይቀነውም ነበር። መቼም የሚለካው ጌታ ነው። በእኛ እንደ ሌሎቹ ባይሆንም የኛ የተለየ የሚሆነው ሪዋርድህን የሚሰጥ እግዚአብሔር ነው። በምችለው መጠን የምችለውን ነገር ለማድረግ ሞክራለሁኝ።
በሁሉ አቅጣጫ ስጋይን በጥርሴ ይዤ ማለፍ በሚችልባቸው አንዳንድ ጊዜ አስቸጋሪ ሁኔታዎች ሲገጥሙን እሱን ተቋቁሞ በእግዚአብሔር ጸጋ የሚረዳ ጸጋ አለ። በተለይ ደጋግሞ ጳውሎስ የሚላቸው ነገሮች አሉ። ኃይልም በሚሰጠኝ በክርስቶስ ሁሉን ይችላልው የሚላቸው ነገሮች ኃይልን የሰጠኝን እግዚአብሔርን አመሰግናለሁ ይላል ለማገልገል እንኳንና ኃይል ከዛ በመንፈስ ቅዱስ አማካኝነት የሚመጣ ኃይል ስላለ በሱ ተቋቁሞ ማለፍ በራሱ ትልቅ አቅምን ይፈጥራል። እግዚአብሔር ደግሞ በዚያ ውስጥ ስታልፍ የሚሰጥህ ጸጋና መታገኘው ትምርት አለ። ውጤቱን ሚለካው ጌታ ነው። የምችለውን ነገር አድርግ ያለው ማለት እኔ የምችለውን በቃ መሮጥ የሚገባኝን ያህል ሮጫለሁኝ ላለው የተወሰነ አመት በምችለው ራስን ዝቅ በማድረግ ማገልገል በተለይ ፈታኝ የሆነ መጥቷል። አሁን አገልግሎት ከጥቅም ጋር ከተለያየ ነገር ጋር እየተያያዘ መጥቷልና የነበረው የመጀመሪያው ትሬንድና አሁን የመጀመሪያው የመጽሐፍ ቅዱስ እሴቶች አንኳር ምንላቸውን ነገሮች እንትን ያደረገን አሁን ብዙ ማገልገል ከሌላ ሳይድ ጥቅም ጋራ የተያያዘ ስለሆነ ከባድ ነው። ዝቅ ብለ ለማገልገል ስትሄድ ራስን ያቀለልክ እስከሚመስል ድረስ ትገመታለ ማለት ዝቅ ብለ ፕሮግራም ተብቀህ ምናምን ስትሄድ በጣም ዝም ብለ ግን አልሄድም ምናምን ስትታካብድ ያው በዘመን ቋንቋ የዛን ጊዜ ተፈላጊነት እንትን ነው። ናቀልል ስትል አንዳንድ ጊዜ እንትን ይመስላል ያ አይደለም። እንደ መጽሐፍ ቅዱስ በሚቻል መጠን ቅልል ብሎ ዝቅ ብሎ ለሁሉ አቬለብል ሆኖ ማገልገል የሚችልበትን ኃይል ለማግኘት ሁሌ ጸልያለሁ። እምችለውን አርግ ያለው ብዬ ነው ማሰው ለእግዚአብሔር ፈቃድ። ባለውለቴ ማህተቢን ፈታ ስንቱን ላውራና ቅድስና ለእግዚአብሔር የተሰኙ አራት የመዝሙር አልበሞችን ከዚህ ቀደም ለበረከት አድርሶን ነበር። በርግጥ ይህ አምስተኛው አልበም ከዚህ ቀደም ከነበሩት ምን የተለየ ነገር ይዞ መጥቶ ይሆን? ያለፉትን አልበሞችንስ እንዴት ይገልጸው ይሆን? የሚገርመው መልእክቱ አንድ ክርስቶስ ላይ ያጠነጠነ ነው። ማለት እኔ ራሴ ያየው ነበር የመጀመሪያው ባለውለታዬ ነው የሚለው የመጀመሪያው መዝሙር እዛ ላይ የመጀመሪያው መዝሙር ዛሬ ልጅ ተብዬ ክብርን አግኝቻለሁ የሚል ነው እና ከኔ ህይወት ለውጥ ጋራ በጣም የተያያዘ ነው። ብዙን ጊዜ ባይዘው መዝሙሮቼ ከራሴ ጋራ በጣም የተያያዙ ናቸው። ወይም ፍትጊያ ያለፍኩባቸውን ነው የምናገረው ማለት በመዝሙር የሚወጣው አልፌበት ወይ ቻሌንጆቼን ወይም እግዚአብሔር ሲሰጠኝ ደግሞ ከህዝብ ጋር ማለት እኔ እወክላለሁ ብዙውን። ስለዚህ እንደ መሪ እንደ አገልጋይ ከኋላ የሚሰማኝ የሚከተለኝ በጣም ወጣት ብዙ እንዳለ አስባለሁና ህዝብ ይዞ ዝቅ ማለት ጸሎት ሲያስፈልግን የህዝቡ ሸክም ያ ህመም የኔም ነው እኔም አለሁበት እና አብረን ምን ምላቸው መዝሙሮች አሉና መዝሙሮች ማሰሪያቸው ወይም መካከለኛ እንትናቸው ክርስቶስ ላይ ያተኮራል እና ደህንነት ላይ ያተኮሩ መዝሙሮች በጣም ብዙ ጊዜ አዲስ ኪዳን እኔን ያሸንፈኛል። ብዙ ደህንነት ላይ ከዚህ በፊትም ምስጋናውም አለ የተለያዩ ነገሮች አሉ። አሁን ቁጥር 1 ባለውለታዬ ነው። ቁጥር 2 ማህተሜን ፈታህ ነው የእንትኑ ርዕስ። ብዙዎቹ ከምስጋና ጋር የተያያዙ ናቸው። ቁጥር 3 ጋር ስትመጣ ምስጋናውም አለ ጸሎቱም የተወሰነ ስለ አገልጋይ የሚነሱ ነገሮች ማነው ታማኝ አገልጋይ ምናምን የሚሉ አሉ። የመጻቱም ሌሎቹም እንዳሉ ሆነው ማለት ነው። እየቆየ ሲሄድ ቁጥር 4 ላይ ቅድስና ለእግዚአብሔር ነው። ቻሌንጁ የበዛ የመጣም ስለነበረ ያለው ሁኔታ ትንሽ መፈራረስ እየታየ ስለሆነ በቤተክርስቲያን ተካባቢ እንግዲህ ዛሬ ኦልሞስት 10 አመት አካባቢ ይመስለኛል 9 10 አመት አካባቢ ያኔ ያ እንትን ቀላል አልነበር ቻሌንጅ ነበር። አገልጋይ በተለይ ምናያቸው ነገሮች በጣም ከባድ ነበሩና ትንሽ ጠንከር ያሉ ነገሮችን ተጠቅም ያለው በዛኛው ላይ ቁጥር 5 ላይ
ሞር አሁንም ከዚው ጋር ልጅነኝ የሚለውን ሐሳብ ነው ምንድነው ካልከኝ ልጅነት ይበልጣል ነው የመልክቱ ሐሳብ በተለይ እዚህ ልጅነኝ የሚለው ሐሳብ ላይ ልጅነት ይበልጣል ከዚ አሁን ከመይታይ ማለት ብዙ ነገር እየጎተተን ነው በጣም እየጎተተን ነው ገላትያ ላይ የሚናገረው አለ ከእንግዲህ ልጅ ነህ እንጂ ባሪያ አይደለህም ይላል ምንድነው ባርነት ባሪያ የሚለው ቃል ባሪያ ከኃጢአት ባርነት ብቻ አይደለም ከኃጢአት ባርነት መንጻት ብቻ አይደለም እሱም አንድ ባርነት ነው ግን በብዙ ነገር መወሰድም ባርነት ነው ከእግዚአብሔር በላይ ትልቅ አርገን መናያቸው ነገሮች ባሪያ ያረጉናል ሰው ለወደዶ ለዛ ባሪያ ያረጋዋል አይደለም ባሪያ ይሆናል ልክ እንደሚለው ማለት ነውና ባሪያ አይደለሁም ልጅ ነኝ ማለት ባርነት ብር ወርቅ ምድር ላይ ያለውን ነገር ሁሉ ምን መኝ ከሆነ ከዛ በላይ ባሪያ ሆነን ማለት ነው ስለዚህ የባርነት መንፈስ ከተወለዱ ላይ መውጣት አለበት ጮሆም ይሁን ምንም አርጎት ይሁን ብቻ ይውጣና ልጅ ነኝ ልጅነት እንዲጎላ የመስቀሉ ሥራ እንዲጎላ ክርስቶስ የሰራልን ትልቅ ቦታ ነው ማለት እግዚአብሔር ያለው የኔ ነው ማለት መጽሐፍ ቅዱስም ይላል እኮ የእግዚአብሔር የሆነ ወራሾች ነን አይደል የሚለው ስለዚህ ወራሽ የሆነ ሰው ያ ሁሉ ያለው አጎንብሶ ማትረባውን ነገር አምጣ ምናምን ብሎ እዚህ በማይረባ ነገር ከመያዝ የበለጠ ትልቁን አግኝቷል ትልቁን ካገኘ ሁሉ የሱ ነው ማለት ነው እሱ እንደዋና አይሆንም ክርስቶስ የዋና ይሆናል ልጅነታችንን ስናውቅ እሱን እናገውላውልና የቁጥር 5 በተለይ ዋናው ሐሳብ እዚ ላይ ነው በነበረው የምርቃ ስነ ስርዓት ላይ ስላልበሙና ስላገልግሎት ዘመኑ ቅኝት ያቀረበው ወንደም ተመስገን ሳለ የዘማሪው የረጅም አመታት ወዳጅ እንደመሆኑ መጠን በርግጥ ይህንን ስራ እንዴት እንዳገኘው ከክርስቲያን ዜና ጋር በነበረው ቆይታ ገልጾልን ነበር ጆሲያው እንግዲህ በጣም ወዳጅ ነው ይሄኛው አልበሙን ባላይለትም እኔ ስነ ጽሁፍ ባለሙያ ስለሆንኩኝ ቁጥር 4 አልበሙን ግጥሙን እንዳይለት ያው በጣም ጥሩ ስራ እንዲሆን በተለይ መልእክት ያለው እንዲሆን ይፈልጋልና ግጥሞቹ እንዳይለት ያረጋልና ከዚህ በፊት ይሄኛውንም ግጥሙን ልኮልኛል እንዳየው በርግጥ አስተዋጽኦ አላረኩኝም ግን ግጥሙን አይቻለሁ መልእክቱን እንዳየውና ሐሳብ እንድሰጠው ነግሮኝ ነበር በጣም ወድጄው ነበር ከዛም ደግሞ ይሄ ፕሮግራም ሲዘጋጅ ለዚህ ፕሮግራምም እንዲሆን መዝሙሩንም ሰምቼው ግጥሙንም አንብቤ ምን መልእክት ያስተላልፈ የሚለውን ሐሳብ እንድናገር የቤት ስራ ሰጥቶኝ ስለነበረ በዛ መሰረት ግጥሙን ሰምቻለሁ መዝሙሩን ሰምቻለሁ ግጥሙን አይቻለሁ በጣም ወቅታዊ በተለይም ደግሞ ከጆሲ ህይወት ጋር በተያያዘ ሊያስተላልፍ የፈለገውን ሐሳብ እንደሚገባ የሚገልጽ በጣም ጥሩ ስራ ሆኖ አግኝቻለሁ ወንድም ተመስገን ሳለ ተወዳጁ ዘማሪ እግዚአብሔርን የሚፈራና በመድር የኖረውን ህይወት የዘመረ ሲል ይገልጿል አሁንም አዳዲስ ዘማሪዎች ከተወዳጁ ዘማሪ ብዙ ነገሮችን መማር እንደሚገባቸውም ይናገራል በጣም ብዙ ነገሮችን ሊማሩ ይገባል እኔ መልእክት ላይ መልእክት ሳስተላልፍ በነበረበት ጊዜ የተናገርኩት አዲስ ዘማሪያን ጆሲ የሚኖረው ነው የሚዘምረው በጣም የሚደንቀው አብዛኞቹ መዝሙሮቹ ከህይወቱ የተጨመቁ ናቸው ስለዚህም አዲስ ዘማሪ መሆን የሚፈልጉ በክርስትና ህይወታቸው ማደግ ለሚፈልጉ አገልጋይ መሆን የሚፈልጉ ወገኖች ከዚህ በጣም ሊማሩ ይገባል ያልኖርነውን ሰው ሊማርልን አይችልም መንፈስ ቅዱስ ሊሰራበት አይችልም ግን የምንኖርበትን ለሌሎች ልናስተምርበት ስንነሳ በህይወታችን ያወቀነውን ያጣጣምነውን ልንናገር ስንነሳ እንደ ጆሲ ለብዙዎች በረከት ይሆናልና ጆሲን እስከዛሬም ለብዙዎች በረከት ሆኖ እንዲቀጥል ያስቻለው እሱ ነው ሌላኛው ጆሲ በጣም በየዋህነት ጥቅሙን ለጌታ ሲላሳልፈው እየሰጠ ኖሯል ግን በህይወቱ ስናይ ምንም አልጎደለበትም እግዚአብሔር በተዳሩ በልጆቹ በቤቱ በዙሪያው ባሉ ሰዎች ሁሉ የባረከው ወንድም ነውና በታማኝነት ጌታን በማገልገል ውስጥ መጉደል አይኖርም ስለዚህ ዋጋ ከፍለን በጽናት ጌታን እናገልግል ለላቸው ወዳለው ዘማሪ ዮሴፍ በቀለ ምንም እንኳን በህይወቱ ታወረድ በኑሮ አለመመቻቸት ህይወት ያለፈ ቢሆንም አዲሱን አልበም ጨምሮ እስካሁን የሰራቸውን የዘማሪ አልበሞች ለራሱ ሳይጓጓው በሙሉ ለቤተክርስቲያን ወንጌል አገልግሎት መስፋት ያበረከታቸው ናቸው የዘማሪው አልበሞች በክርስቲያኖች ዘንድ ብቻ ሳይሆን በሌሎችም ዘንድ የተወደዱ ዘማሪዎች ነበሩ በርግጥ ዘማሪ ዮሴፍ ካገልግሎት ባሻገር በቤተሰብ ውስጥ እንዴት ይገለጻል ስንል ባለቤቱን እህት የመስራቻለን ጠይቀናት ነበር በጣም ከሚባለው በላይ ቃላት የለኝም ዮሲ በጣም የዋህ በጣም ቅድምም ሲሰበክ ተብሏል ገር ነው የተባለው በጣም ይገልጻዋል ለቤተሰቡ በጣም የዋህ ነው ለቤተሰቡ የሚያስብ
ለኔም በጣም የሚያስብልኝ ልጆቹን የሚወድ ቤተሰቡን የሚያከብር በማንኛውም ነገር ራሱን የሰጠ ነው ለጌታ ራሱን እንደሰጠ ለቤተሰቡ በጣም የሚያስብና መልካም ባል ነው። እንደት የምስራች ገለጻ ከሆነ አሁን ያሉ ወጣት ዘማሪዎችና አገልግሎቶች ከዘማሪ ዮሴፍ ብዙ ነገሮችን መማር እንደሚገባቸው ከክርስቲያን ዜና ጋር በነበራት ቆይታ ገልጻለናለች። እግዚአብሔር ይመስገን። እግዚአብሔር መልካም አምላክ ነው። እግዚአብሔርን ብቻ የሚያይ ነው ዮሴፍ። ጌታን ብቻ አይቶ ምንም ነገር ቁስ ነገር አያይም። ጌታን ብቻ ነው የሚያየው። ከምንም ነገር በላይ ጌታን ነው የሚያስቀድመው። ለዚህ ነው ዮሲ ይሄና ያህል አመት ከጌታ ጋር ሊጓዝ የቻለውና በዚህ ዘመንም ያሉ ወጣቶች ሁሉ ነገር አላፊና ጠፊ እንደሆነ አውቀው ተገንዝበው ጌታን ብቻ ጌታ ያረጋላቸውን ብቻ ፍቅሩን ብቻ ምህረቱን ብቻ ካሰቡና ከተረዱ ለጌታ ብቻ መኖር ይችላሉና ይሄንን እንዲማሩ እላለሁ። ዘማሪ ዮሴፍ በቀለ ከክርስቲያን ዜና ጋር የነበረውን ቆይታ ከመሰነባበታችን አስቀድሞ ተተኪ አዳዲስ ዘማሪዎችና ትውልዱ ሁሌም ቢሆን ለእግዚአብሔር ቃልና ጸሎት ትኩረት ለተሰጡ ይገባል ሲሉ ምክሩን አስተላልፏል። ትልቁ ነገር ከምንም በላይ የእግዚአብሔርን ቃል ሚዛን እንዲሰጡት ከምንም በላይ ለጸሎት ቦታ እንዲሰጡ የእግዚአብሔር ቃል ሁሉን ፍንትው አርጎ ያሳያል። አይን የሚገለጠው የእግዚአብሔር ቃል ስትመለከቱ ማለት ስታነብ የእግዚአብሔርን ቃል ስታየው እና ስትጸልይ የሚመጣልህ አለ። እንደው እንደ አንድ የኛ የቤተክርስቲያን እሴት ትልቁ እሴት የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃልና ጸሎት በጣም አስፈላጊ ነው። ሁለተኛ ትክክለኛ ምሳሌዎቻችንን መፈለግ አለብን። የእግዚአብሔርን ቃል ስለሆነ ትክክለኛ ምሳሌዎቻችን አሁን ብዙን ጊዜ ስንመለከት በብዙ በትክክለኛ ባልሆነ ምሳሌ ወይም ባልሆኑ ምሳሌ በማይሆኑ ሰዎች የተደገፈ ነው። ይሄ አጃቢና ግርግር የበዛባቸው አገልግሎቶች ላይ ትኩረት የሚያደርጉ ነገሮች አሉ ማለት አያለሁ። ወጣት አይ ነው ይገባኛል። ይሄ እውቅና ያላቸው ምናምን ሰዎች ጋር እንትን የማለት ነገር አለ። እሱ እንዳለ ሆኖ ሚዛናዊ መሆን አለበት። ዕብራውያን ላይ የሚናገረው ቃል አለ እና ዋኖቻችሁን መልካሙን ስራቸውን አይታችሁ እምነታቸውን ተከተሏቸው ይላል እና መልካም ስራ አንዳንድ ጊዜ ሰው ደካማ ነው። ዕብራውያን ምዕራፍ 12 ጥሩ አርጎ አስቀምጧል። እነዚህን የሚያክሉ በዙሪያችን እንደ ደመና ካሉልን ይልና ግን እነሱ ላይ አይደለም ወስዶ የለጠፈን የዕብራውያን ጻፊ የእምነታችን ራስና ፈጻሚ ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን ነው የሚለው። ወስዶ የሚሰካን ክርስቶስ ላይ ነው። ኢየሱስን ሞዴል አርጎ የሚሄድ ትውልድ ማታና ንግዜ ግራግ የእግዚአብሔርን ቃል ክርስቶስን ሞዴል ልክ ሰዎችን ጥሩ ነገራቸውን እንወስዳለን። ዮሴፍ ጋር ተመጣ እኔ ጋር ጥሩ ነገር ታገኛለ ደካማም ጎን ታገኝ ይችላል። ለምን የእምነት አባቶች ሲናገር እነ ዳዊት አሉ እነ አብርሃም አሉ እነ ምን አሉ እነሱ ጋር ስትመጣ ዋው ምትለው አለ ደሞ ውው ምትለውም አለ። እነዚህ ነገሮች እንሳይሆን ጥሩውን እንድንቀበል ጥሩውን እንድናነሳ ጥሩውን ተቀበለን ይዘን እንድንሄድ ለዚህ ነው ክርስቶስ እንከን የሌለበት ላይ ወስዶ የለጠፈልና ለአዲሱ ትውልድ ምለው ከእግዚአብሔር ቃል ጋር ግንኙነት እንዲኖራቸው በጽናት ቤተክርስቲያን እንዲያገለግሉ ቤተክርስቲያን መቀያየር ምንም አያመጣም። ሁለተኛ አንዳንድ ጊዜ ከተጠያቂነት መፍራት ነው። ብዙ አገልግሎቶች አየር ላይ ናቸው። ለምን የሆነ ነገር ቢያጠፉ እንኳን ብትጠየቅ ቤተክርስቲያንን ነው ብትጠየቀው ሄዶ የሚናገሩት እና ብዙ ፍርሃቶች አሉ። ለኃጢአት ያጋልጣል፣ ለማይሆን እንትን ያጋልጣል። ገንዘብ አላፊ ነው። አልፍ ያለው ማት ነገር ውስጥ አጥቼ ውሏል። በጣም ከባባድ ነገር አልፍ ያለው ግን ይኸው ይደረሳል። እግዚአብሔር ይባርካል። እግዚአብሔር ምድርን ነው አሳልፎ የሰጠኝ። ሄጃለሁ ብዙ ቦታ እና እንደኔ አይነት ሰው ከዚች በኮኔክሽንና በእንትን በኮኔክሽን የማይሄድ ሰው ከተወሰነ አያልፍም። ግን ያንን አይደለም ጌታን ካየ ነው እግዚአብሔርን ካገለገል በእውነት እግዚአብሔር ልዩ በሆነ መንገድ እግዚአብሔር መልካም ነገር ያደርጋል ብዬ አምናለሁ። የበለጠ እኔ የዚህን አገልግሎት አይደለም በእግዚአብሔር ዘንድ እግዚአብሔርን ደስ የሚያሰኝ አገልግሎት ጌታ የሚረካበት ሰው ዋው የሚለው አይደለም። እኔ ሰው ዋው ሊል ይችላል አንዳንድ ጊዜ ጌታ ሆይ ሰውን ዋው አስደርጌ እኔ ግን ጌታ ሆይ አገልግዬ ያለው ብዬ ማለቅስባት ጊዜ አለ። ቤት ውስጥ ማለት ልቤ በደም ደስተኛ አልሆንም። እግዚአብሔር ተደስተሃል ወይ ገብቷል? ግርግሩ ሳይሆን ጌታ ተደስቷል ወይ? ወደዛ ከመጣን
ከጌታ ጋር እንጣበቃለን። በቃ ሞዴላችን እሱ ይሆናል እና ሞዴላችሁ ጌታ ይሁን። ጌታን ኢየሱስ ክርስቶስን ተመልከቱ። ለምን ቃሉም ይላል እንግዲህ ወንድሞች ሆይ ይሄን እናደን የሚናገረው በኮሮና የተሰጠን ያ ነው። ስለዚህ እሱን በኩር የሆነውን ኢየሱስን ተመልክተን እንድንሄድ የእግዚአብሔር ቃል ይናገራልና ይሄንን ብታደርጉ ብዬ መክራለሁ። ከዛ እንኳን እንትን አንድም ሁለትም ሶስትም አመት 10 አመት 20 አመት 30 አመት ከዛም በላይ ማገልገል ይችላል። ጠብቆ መሄድ ይቻላልና እግዚአብሔር ስሙ የተመሰገነ ይሁን። ይሄን ምክር ሰጣለሁ። በመላው ዓለሙናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ውድ አድማጭ ተመልካቾቻችን ለዚህ ሰዓት ልንነግራችሁ ወደድናችሁ መረጃ ይህንን ይመስላል። በሌላ አዳዲስ መረጃዎች እስክንመጣ ለቻናላችን አዲስ ሆናችሁ መረጃዎች በፍጥነት ከመላው ዓለም እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ። በድጋሚ እስክንገናኝ ሰላም አንተ ታላ